ይሄ ኢምፕሊኬሽን ምን ይመስላችኋል? አሁን ለቢዝነስ ሰው፣ ለአርት ሰው፣ ለፖለቲካ፣ ለልዩ ልዩ አይነት የህይወት መስኮች የኢንተርኔትና የሞባይል ፎን መዋሃት ምን የሚፈጥር ይመስላችኋል? አሁን ባለንበት ዘመን አዲስ አበባ ከተማ ውስጥም በመላውም ዓለም ቢዝነስ መክፈት ልዩነት አለው? ኖ ዲፍረንስ። አንድ ቦታ ሰብስቧል ሲባል የነበረው ይሄ ዓለምን አንድ መንደር ምናምን ይባል የነበረው፣ ዓለም አንድ መንደር አይደለም የሆነችው፣ አንድ መዳፍ ነው የሆነችው። ኢትስ ሂር። ከፈለጋችሁ በዓለም ውስጥ ጥፍት ብላችሁ ፎር ኤቨር ልትሰወሩና ራሳችሁን ልታጡ ትችላላችሁ። ከፈለጋችሁ ከዚህ ሁሉ የመረጃ ውቅያኖስ ውስጥ ለእናንተ የሚጠቅማችሁን እና ሬሌቫንት የሆነውን ነገር ዲስቲል አድርጋችሁ ዓለምን መለወጥ ትችላላችሁ። ኢት ኢዝ ኢን ዩ ፓልም። እዚሁ ቁጭ ብዬ ቢሮ ሳይኖረኝ ከሞባይሌ ላይ ብቻ ጠቅላላውን ዓለም አክሰስ ማድረግ ከሆነ ዋት ዱ ዋንት ቱ ዩዝ ኢት ፎር? ዋት ኢዝ ዩ አጀንዳ? ምንድን ነው ልታደርጉ የምትፈልጉት በዚህ ነገር? ሁለት ነገር ነው በነገራችን ላይ። አሁን እንግዲህ ሁለት የተለያዩ አይነት ሰዎችን ታገኛላችሁ። በዚህ መረጃ የሚጠፉ የሚደበቁና ለአንዴና ለመጨረሻ ጊዜ ከዚህ ዓለም ላይ የሚሰወሩ በዚህ ሜዝ ውስጥ የሚጠፉ ከዚህ በጣም የተዘበራረቀና የተደበላለቀ ነገር ውስጥ ወርቅና እንቁ የሚያወጡ ሁለት የተለያዩ ሰዎች አሉ። ዋት ዱ ዋንት ቱ ቴክ አውት ኦፍ ዲስ? የዛሬ 30ና 40 ዓመት ኢትዮጵያ ውስጥ እንዲህ አይነት ነገር ይመጣል ብዬ ባወራ ኖሮ በእርግጠኝነት ብዙ ሰዎች አብዷል ነው የሚሉ። ሊሆን የማይችል ነገር። አሁን በአንድ ሰው እጅ መዳፍ ላይ ዓለምን ጠቅላላ አክሰስ የምታደርጉበት ነገር እጃችሁ ላይ ካለ ስለ እውነት ነው የምጠይቃችሁ። ዋት ዱ ዋንት ቱ ዱ ዊዝ ዩር ላይፍ? What do you want to do? ምን ነው ልታደርጉ የምትፈልጉ? ምንድን ነው የሌለው? እዚህ ላይ ፈልጋችሁ የሌለ ነገር ምንድን ነው ልታገኙ የማችሉት? ትልቁን ችግር ልንገራችሁ። በሰው ባህሪ፣ በሰው ስነ ልቦና ውስጥ እጥረት ኪዩሪዮሲቲ ይፈጥራል። ምን ማለት ነው? አንድ ነገር ሲያጥር ወይም ውስን ሲሆን ጉጉት ይፈጥራል። ኦቨርፍሎ ሲያደርጋችሁ ግን ይደብቃችኋል። ሙሉ በሙሉ ይደብተዋል ሰውን። አንድ ነገር ኤክሰሲቭ ሲሆን ዌን ዩ አር ኢን ኤ ኮምፕሊት ሾርቴጅ ኦፍ ኤ ሪሶርስ የማታውቁት ፖቴንሻል ከውስጣችሁ ይወጣል። የሰው ትልቁ ኃይል፣ ትልቁ ሀብት የሚወጣው ከፍጹም እጥረት ውስጥ ነው፣ ከአባንዳንስ ውስጥ አይደለም። ከዚህ የተነሳ ሰዎች ሁሉ አባንዳንት መሆን ሲገባቸው በዚህ ዘመን በተለይ መረጃ የሚሸጡ ዲጂታል ኮሞዲቲ እጃቸው ላይ ያላቸው ሰዎች ዲጂታል ኮሞዲቲ ምን ሊሆን ይችላል? ኢት ኩድ ቢ ሚውዚክ፣ ኢት ኩድ ቢ አን ኦንላይን ኮርስ፣ ምንም ሊሆን ይችላል። ዲጂታል መረጃ የሆነ ማንኛውም እጁ ላይ ያለ ሰው፣ ትምህርት ቤት ውስጥ ያሉ አስተማሪዎች፣ የሚሸጥ በኢንተርኔት ላይ ተሳፍሮ ወደ ሰዎች መድረስ የሚችል ኮሞዲቲ እጃቸው ላይ ያላቸው ሰዎች ሀብታም መሆን ካለባቸው፣ ኢምፓክትፉል መሆን ካለባቸው መቼ ነው የሚሆኑት? አሁን ነው የሚሆኑ። አሁን ካልሆኑ መቼ ነው የሚሆኑ? ንገሩኝ እስኪ። አስተማሪ ሀብታም ካልሆነ በዚህ ሰዓት there will not be a time that's better than this time። ምናልባት ከዚህ ቀጥሎ የሚመጣው አመት ወይም ቀጥሎ የሚመጣው ሊመጣ ይችል ይሆናል። አሮን ነው እስከ ዛሬ ድረስ ካለው ግን ዲጂታል ኮሞዲቲ እጁ ላይ ያለው ሰው ሊያመጣ የሚችለውን ኢምፓክት ሊሆነው የሚችለውን ሰው ያህል እድል ያለው ሰው በዚህ ዓለም ላይ የለም። እንግዲህ ተመልከቱ፣ ኢንፎርሜሽን ይሄን ያህል አመት በአንድ ቀን የሚለቀቅ ኢኩቫለንት መረጃ የሚለቀቅ ከሆነ በቀን በቀን ኤንድ ደግሞ ይሄ ነገር የሚመጣው በእጆቻችሁ መዳፍ ላይ ከሆነ ዱ ዩ ሃቭ ታይም ቱ ኢንጆይ? ሁሉንም መረጃ አጣጥማችሁ ኢንጆይ ለማድረግ ጊዜ አላችሁ ወይ ነው ጥያቄ። ይሄን ሁሉ መረጃ ኤግዞስት ለማድረግ ጊዜ አላችሁ ወይ? ይሄን ተውና በእያንዳንዱ ደቂቃ የሚለቀቀውን ዩቲዩብ ላይ ብቻ የሚለቀቀውን ብትመለከቱ አንድ ቀን ካልኩሌት ሳደርግ 71 ዓመት ነው የሚፈጅበት አንድ ሰው በአንድ ደቂቃ ብቻ ወደ ዩቲዩብ የሚለቀቀውን ቪዲዮ ብቻ። ሌላ ነገር አለ ከቪዲዮም ደግሞ እነ ትዊች ምናምን ዩቲዩብ ላይ ብቻ የሚለቀቀው ለአንድ ደቂቃ ቪዲዮ ብትመለከቱ አንዱን ስጨርሱ አንዱን እያላችሁ ብትቀጥሉ ቪዲዮዎቹን ለመጨረስ የአንድ ደቂቃ አፕሎድ ቪዲዮ ለመጨረስ ስንት ዓመት ይፈጃል? 71.9 ዓመት ይፈጃል። 72 ኦልሞስት ማለት ጊዜ የለም ማለት ኤንድ በዚህ ሁሉ ሜዝ ውስጥ መጥፋት አለብን? በዚህ ሁሉ ጉም ውስጥ በዚህ ሁሉ ከ90% በላይ ደግሞ ኔጌቲቭ ነው ይሄ መረጃ። ዩ ዋንት ቱ ጌት ዩርሰልፍ ሎስት ኢን ኢት ነው ጥያቄ። ጊዜ አላቸው ይሄን ሁሉ መረጃ አክሰስ ለማድረግ ይሄን ሁሉ መረጃ ለማንበብ ለማወቅ ለማጥናት? ዩ ሃቭ ኖ። ስለዚህ ምን ይሁን ነው ጥያቄ። ይሄን መወሰን ከፈለጋችሁ ዩ ሃቭ ቱ ሲት ዳውን ኤንድ
ከዚህ ሁሉ ነገር ውስጥ እኔ መፈልገው የትኛው ነው ብለን ሐሳባችን በጣም ጠባብ ወደ ሆነው ሴግመንት ካላመጣ ነው እየገባን ሶሻል ሚዲያ ውስጥ እየገባን ልዩ ልዩ ኢንተርኔት ላይ ያሉ መረጃዎች ውስጥ ሜዝ ውስጥ ምንጠፋ ከሆነ አንደኛ እያንዳንዱ ቀን ላይ የምናደርገው ነገር ፕሮግራም ነው የሚያደርገው ሁለተኛ ነገር ባወቅን ቁጥርና ባነበብን ቁጥር ገና የማናቀውና ያላነበብነው ነገር እንዳለ ነው የሚገባን እንጂ there's no point in reading everything አላፊነትም ጭምር እንዳለብኝ አይነት ሰው ሆኜ ነው ይሄንን ቶፒክ ማቀርብላችሁና እኔ ብትወስኑና ከዛሬ ማታ ጀምሮ ህይወታችሁን የምትኖሩበትን መንገድ ለየት ብታደርጉ በጣም ጥሩ ነው ብዬ ነው ማስበው ለምሳሌ ከዛሬ ጀምሮ ወደፊት አጀንዳ የሚቀበሉ ሰዎች እየከሰሩና እየደነዘዙ ነው የሚሄዱት መደምደሚያ ነው ብትቀበሉ ተቀበሉ እኔ ግን 100% እርግጠኛ ነኝ እንደዛ እንደሚሆን የገዛ ራሳቸውን አጀንዳ የሚኖሩና ያንን አጀንዳ በማካፈል ዓለም ለመለወጥ ህይወታቸውን የሚሰጡ ሰዎች ህይወታቸውን ኢንቨስት ያደርጉ ነው የሚሄዱት አክሰፕት ካደረግን አጀንዳ በነገራችን ላይ ይሄ ፕሪንሲፕል ነው የፖለቲካ ሰዎች ይጠቀሙበታል ይሄን ታቃላችሁ አጀንዳ ተቀብለን ለዛ አጀንዳ ምላሽ እየሰጠን ከቀጠልን አጀንዳዎቹ ስለማይልቁ ሳይሆን እድሜ ልካችሁን ላገኛችኋቸው ከእናንተ አስተሳሰብ ጋር ለሚስማሙ ለማይስማሙም ሰዎች ለጥሩ እንኳን አደረክ ጥሩ ነው ይያላችሁ ምትቃወሙት ደሞ እንዴት እንዲትላል ይያላችሁ ብትቀጥሉ your life is going to be miserable እስከዛሬ ድረስ መረጃ የሰው ልጅ ያጥለቀለቀበት ዘመን የለም እንደዚህኛው ዘመን የመረጃው መብዛት ብቻ አይደለም ክፋቱ ግን እጃችሁ ላይ ነው ያለው እስኪ የሞባይል ኖቲፊኬሽን ተበልከቱ ስንት ጊዜ ሶሻል ሚዲያው ምናምን በየተወሰነ ጊዜው የተለያየ ድምጽ የሚያሰማውን ኖቲፊኬሽን ተበልከቱ እጃችን ላይ ያለው ማለት ነው ሰዎች የሚልኩልን ኢሜይል አለ ሰዎች ይደውሉልናል የሶሻል ሚዲያ ኖቲፊኬሽን አለ ቤታችን ስንገባ ቴሌቪዥን ተከፍቶ እናገኛለን እነዚህ ነገሮች በሙሉ የሌሎች ሰዎች አጀንዳዎች ናቸው they are not ours በሌሎች ሰዎች አጀንዳ የተዋጥን በሄድን ቁጥር ማንነታችን እየጠፋ እየደነዘዝን መሆን የሚገባንን ሰው ሳንሆን እየገነባን እንደገና ያፈረስን እንዲሁ ይሄ ሲወቅጡ ትንቦጭ እንደሚባለው አይነት ህይወት ነው ምን ኖረው በዚህ ዘመን ብዙ ኢንተርኔት ሰርፍ የሚያደርጉ ሰዎች አይደሉም ስኬታማ የሚሆኑ ይመስለኝ ነበር እኔ ኢንተርኔት ማለት ምን ማለት መሰላችሁ በእኔ አተረጓጎም it is the human collective unconscious that's what it is the more you go deep into internet the more you entangle yourself with your old paradigms that's what happens ከኢንተርኔት ጋር ብዙ ዝምድና ካላችሁ ስጧትም ስትነሱ ከከፈተ ስትተኙም እንደዛ ብዙ ሰዓታችሁን እዛው ውስጥ ካሳለፋችሁ ምንድነው የምትሆኑ መሰለኝ በገዛ ራሳችሁ አሮጌ አይደንቲቲ ውስጥ ነው እየተተበተባችሁ የምትሄዱት መውጣት በጣም አስቸጋሪ ነው የሚሆንባችሁ ወደፊት ትልቁ ብልሃት መረጃ ማጋበስ ውስጥ አይደለም ያለው ኢንተርኔቱ ሳትገቡ ልትገቡ የፈለጋችሁት ለምን ጉዳይ ነው እሱም በጣም አሰብ ያስፈልጋል ለየተወሰነ ጊዜ አላርምም እየሞላችሁ ቢሆን 30 ደቂቃ ብቻ ከሆነ ሰርፍ አርጋችሁ መውጣት የምትፈልጉት አላርም ሙሉ 30 ደቂቃ ላይ እንዲያነቃችሁ ለምሳሌ ኢንተርኔት ዝም ብላችሁ ስታዩት የተሰራው በዚህ አይነት መንገድ ነው እንድትገቡ ሁክ የሚያደርጉ የሚያባብሉ ነገሮች ይቀመጣሉ ግራፊክሶች ርዕሶች ብዙ አይነት ነገሮች አሉ ከዛ ጓጉታችሁ ስትገቡ አትራክትድ ስትሆኑ እሱ ደግሞ ተራውን ይገባባችሁ that's what it does ስለዚህ አንድ ሰው ኢንተርኔት ውስጥ ገብቶ በተለይ እንደ YouTube አይነት ፕላትፎርሞች ላይ ገብቶ 2 ደቂቃ ኮንሺየስ መሆን አይችልም ስለዚህ የሚያረጋችሁ ነገር ምንድነው ስትገቡ ኮንሺየስ ናችሁ እኔ 30 ደቂቃ ብቻ ነው እንትን አርጌ የምወጣው እናም ብላችሁ ትገባላችሁ ገብታችሁ የመጀመሪያው ሊንክ ክሊክ ስታደርጉ ወደ አልፋ ነው የሚስባችሁ that's what it does ዝም ብላችሁ ተመልከቱ ራሳችሁን እዩ ከዛ በኋላ ኦልሞስት ፊልም ወይም የሚያስቁ ነገሮችን ማየት ከጀመራችሁ የአልፋ የታችኛው ሬንጅ ጋር ነው የሚወስዳችሁ ምን ማለት መሰላችሁ እሱ ማለት ይከፍታችሁና በህይወታችሁ ውስጥ ገብቶ ፓተርን የሚሆን ነገር ያስገባባችኋል that's what happens በሚቀጥለው ቀን ደግሞ የበለጠ ጉጉትና እንትን ያድርባችኋል then you go in አንዳንድ ጊዜ ደግሞ አጀንዳም ሳይኖርን ጭምር ዝም ብለ ሞባይላችን ዘር ምን ሊሆን ይችላል እስቲ ከዛ በኋላ እሱም አንድ እንትን ውስጥ ገብታችሁ ወይ ሰርች አርጋችሁ ወይ የሆነ ሊንክ ተከትላችሁ ወይ YouTube ፔጅ ላይ የሚሰጣችሁን ሰጀስሽን ክሊክ ማድረግ ከጀመራችሁ you are already unconscious 2 ሰዓት ሲያልፍ አይታወቃችሁ 2 ሰዓት ካለፈ በኋላ ተመልሳችሁ ስትመጡና ሂስትሪያችሁን ስታደርጉት የነበረውን ሂስትሪ ስትመለከቱ ምናልባት 90% ልታደርጉት የገባችሁበት ምክንያት አይደለም እዛ ቦታ ውስጥ ላይ why do we do that not yet
Why do we do that? የእውነት ህይወታችሁን ቫሉብል ሆነ ነገር ኢንቨስት ማድረግ ትፈልጋላችሁ? I suggest ኢንተርኔት ውስጥ አጀንዳ ሳይኖራችሁ አትግቡ። የተወሰነ ጊዜ ደግሞ እንደ ህፃን ራሳችሁን ለመቆጣጠር እንዲመቻችሁ አላርም ሞታችሁ ግቡ። ለምሳሌ እንት አኔ እንደው መረጃ ብዙ መረጃ እንዳታውቁ ምናምን ተመቅኝቼ ምናምን አይደለም ጋይስ። ምንም አይጠቅም እንደውም አንድ ሳርጉሩም ይባል ሰው ይያለም ታቁ ጎነ። Don't worry ይላል መረጃ ከመስጠቱ በፊት ሰዎችን ለማሳመን ማለት ነው። I am free of any knowledge ይላል። ከሌሎች ሰዎች ትምህርት የጸዳው ስለሆነ አትጠራት። ሰው እኔ ፕሮፌሰር ነኝ እንትናለኝ ምናምን ብሎ ነው አለ። እሱ ደግሞ ከትምህርት ነፃ ስለሆንኩ አታስቡ። በዚህ ዘመን በጣም የሚያዋጣው ነገር ምንድነው መሰላችሁ? ክሬዚ ፎከስድ መሆን ነው የሚጠቅመው። አንድ አጀንዳ ላይ ብቻ ግግም ማለት ነው የሚጠቅመው በዚህ ሰዓት። ይሄን ሲንተሲስ ለመስራት ዳታ ኦርጋናይዝ አድርጎ ፓተርን ከዛ ውስጥ ለማውጣት AI አለ። አሁን ሰው ማድረግ ያለበት በእነዚህ ነገሮች መሰራት የማይችል እኛ ልንሰራው የምንችለው የሰዎችን ህይወት የሚለውጠው የAIውንም መንገድ በሚለውጥ መንገድ ማለት ነው። እንስራ ካላችሁ the one thing is to not receive any agenda except the agenda you have yourself. አጀንዳ ለመቀበል ማለት ምን ማለት መሰላችሁ? ሌሎች ሰዎች ከሚሰጧቸው አጀንዳዎች በሙሉ ነፃ ናችሁ ማለት ነው። ኦኬ ነፃ ከሆናችሁ ምንድነው ማለት ነው? ያ ኢነርጂ አቬለብል ማለት ነው የምትፈልጉትን ነገር መስራት ከዛ ነገር። ያለበለዚያ ግን በዚህ ዘመን የኢንተርኔትን የሶሻል ሚዲያን የሜንስትሪም ሚዲያን የምናምንን አጀንዳ እየተቀበልን ከሄድን ህይወታችን በጣም ይባክናል። ከዚህ የተነሳ ሁለት ሰዎችን እዚህ ጋር ላሳያችሁ። አንደኛው ኢንቨስተሮች ናቸው፣ ሌሎቹ ኤክስፔንድ የሚያደርጉ ሰዎች ናቸው። ገንዘብ የሚያወጡና ገንዘብ ኢንቨስት የሚያደርጉ በሁለት መንገድ ሊወጣ ይችላል አለ። ገንዘብ ሲወጣ በሁለት መንገድ መውጣት ይችላል። አንደኛው ገንዘቡ ወጥቶ ሌላ ጊዜ ገንዘብ መልሶ በሚያመጣ ነገር ላይ መፍሰስ ይችላል፣ ወይም ደግሞ ለጊዜው በመንፈልጋቸው ቁሳቁሶች ላይ ልናወጣው እንችላለን። ትርፍ የሚያመጣ ነገር ላይ ገንዘባችንን ስናውል ምን አደረግን ይባላል? ኢንቨስት አደረግን ይባላል። ተመልሶ የማይመጣበት ነገር ላይ ስናውለው ምን ይባላል? ኤክስፔንድ ማድረግ ማለት ወይ ማውጣት ማድረግ ይባላል። ልክ እንደዚሁ ሰዎች ህይወታቸውን በዚህ ዘመን ወይ ኢንቨስት ነው የሚያደርጉት ወይ ኤክስፔንድ ነው የሚያደርጉት። እናንተ ታውቃላችሁ እናንተ ምን እንደምታደርጉ። Are you investing your life or expanding your life? ደስተኛ ባለጠጋ እያደገ የሚሄድ እየከበረ የሚሄድ በአለም ላይ ስኬታማ የሚባል አይነት ህይወት እየፈጠራችሁ መሄድ ከፈለጋችሁ you have to invest your life not expand it. ኤክስፔንድ የሚያደርጉ ምን የሚያደርጉ ሰዎች ናቸው? ለተፈጠሩ አጀንዳዎች ምላሽ በመስጠት ህይወታቸውን የጠመዱ ሰዎች ናቸው። እነዚህ ሰዎች አያድጉም ሳይሆን ህይወታቸው ወደ ኋላ ነው የሚሄደው። ኢንቨስት የሚያደርጉ ሰዎች ከዛሬ ይልቅ ነገ የሚያሻሽላቸው ከነገ ይልቅ ከነገ ወዲያ የሚያሻሽላቸው ነገር ላይ ህይወታቸውን ኢንቨስት የሚያደርጉ ሰዎች they take their own agendas and give it to the society. ለምን ቢባል ያ ነገር የሚጠቅም እስከሆነ ድረስ የማህበረሰቡን ህይወት የሚለውጥ አጀንዳ ነው ከነሱ ውስጥ የሚወጣው እንጂ ማንንም ሰው ሰብስቦ ኢንተርኔት ላይ ባስቀመጠው አጀንዳ ላይ አይደለም ህይወታቸውን ኢንቨስት የሚያደርጉት። የትኛው ላይ ብታደርጉ ይሻላችሁ? ኢንቨስት ብታደርጉ ይሻላችሁ። That's what I suggest. አብዛኛው ሰው እዚህ ጋር ነው ያለው lost in the jungle. ካርታ ሳይዝ ጫካ ውስጥ ቢገባ አንድ ሰው መውጫውን መግቢያውን ሳያቅ ዝም ብሎ ጫካ ውስጥ ገብቶ መሃል ላይ ቢቆም ቤት በኩል እንደሚወጣ ዲቴይል ውስጥ ነው ያለው ማለት ነው። ዲቴይል ውስጥ ማለት ባንዱ ዛፍ ስር ከሆነ ያለው የዛን ዛፍ ግንድ የዛን ዛፍ ቅርንጫፍ ቅጠላ ቅጠሎች ምናምን ማየት ይችላል። ጠቅላላው ላንድስኬፕ ግን ማየት አይችልም። ሂ ኢዝ ሎስት ኢን ዘ ጃንግል። እንዲህ አይነት ቦታ ላይ ያሉ ሰዎች ዘይ አር ኢን ኤቭሪቲንግ። ምንም ማያደርጉት ነገር የለም። ፊልም ያያሉ፣ የፖለቲካል ጃርገኖችን ያያሉ፣ ዜና ያያሉ፣ ስፖርት ያያሉ፣ ሶሻል ሚዲያ ፊድ። ምንም የሚቀራቸው ነገር የለም። እጃቸው ላይ ይኖር እንጂ ዘይ አር ኢን ኤቭሪቲንግ። ይሄን በምን እንደው ምታቁት ጠይቋቸው ስለፈለጋችሁት ጉዳይ ዘውልቴ የያንዳንዱን የእንግሊዝ ክለብ እግር ኳስ ተጫዋች ከነ ባህሪው አግብቷል አላገባም ሁለት ጊዜ ፈቷል they know it እኔ የእግር ኳስ ተቃዋሚ አይደለሁም በነገራችን ላይ I enjoy it እኔ በጣም እግር ማንንም አልደገፍም ግን ጫዋታውን እየተጫወቱ ከደረስኩኝ I enjoy it like I am in the stadium በጣም ደስ ይለኛል ግን I don't want to be lost in it too. ምናልባት በጣም እዚህ አከበ ኦኬ አጀንዳችሁ እግር ኳስ ከሆነ እንደመሰለ do it.
ምናልባትም የፍሪስታይል ቢዝነሳቸው አድርገው የሚሰሩ ልጆችን አይታችኋል? አንድ ብቻም አይደሉም፣ በጣም ብዙ ናቸው። እግር ኳስ ሜንስትሪም እግር ኳስ ውስጥ አይደለም ያሉት፣ ፍሪስታይል ነው እንትን የሚያደርጉት። እግር ኳስ እንዴት እንትን እንደሚደረግ እንዴት እንደሚቆረጥ አየር ላይ እንዴት ዚግዛግ እንደሚሰራ እንደዛ አይነት የሚሰሩ ሰዎችን አይታችኋል? በጣም በሚሊዮኖች የሚቆጠሩ ፎሎወሮች አሏቸው። ዴይ ኢንጆይ ዘ ፕሌይ እንደ ህይወታቸው መኖሪያ ቬሂክል ነው የሚጠቀሙበት። ዳስ ጉድ። ግን አንድ ጊዜ ተጋበዝኩና አንድ የቅርብ ሰዎች ናቸው እግር ኳስ የሚታይበት ቤት ውስጥ ገባሁ። ስንገባ መቀመጫ የለም፣ ሎንግ አጎ በነገራችን ላይ አሁን አይደለም። ከዛ በኋላ ገብቼ ሰዎች ትላልቅ ሰዎች ናቸው እንደኔ አይነት ሰዎች ናቸው እና ይከራከራሉ። ምን ይላሉ? በእናት ይሄን አሰልጣኝ ማባረር አለብን። 40 ምናምንኛ ላይ ቀይራል እንዴ? በእናት እንትና ነበር መቀየር ነው ሲከራከሩ። በነገራችን ላይ ልክ እንደ ሲኢኦ ነው የሚያወሩት፣ እንደዛ ክለብ ሲኢኦ ማለት ነው። ከዛ እግር ኳሱን ትቼ ሰዎቹ ማይጀምርኩ ሆክ ዘት ይሄን ያህል ኦብሰስ ካረገኝ ለምን ቢዝነስ ያላረገው እግር ኳስ ይሄን ያህል ህይወቴ ከሆነ እኔ እየተቃምኩ አይደለም። ኢፍ ኢት ኢዝ ሰች አን ኦብሰሽን ቱ ዩ ዋይ ዶንት ዩ ሊቭ ኢት? አባለ ገብታችሁ ህይወት ከሆነ ማለት ነው። በጣም የሚገርም ፓሽን እኮ ነው እግር ኳስ። ኢትስ ላቭሊ። ይሄን ያህል ስራ አስፈትቶ ከጓደኛ ጋር የሚያከራክር አፋቸው እስከሚደርቅ ድረስ እንደዚህ እንትን የሚያደርግ ከሆነ ወይ ጋዜጠኛ ወይ ኮሜንቴተር ወይ የሆነ ነገር ለምን አይሆንም የሰውዬ? ስለዚህ አጀንዳ እንቀበል ከተባለ አጀንዳ ደግሞ በጣም የሚገርማቸው ነገር ልንገራቸው፣ ዌን ዩ ጌት ኢንቱ ኢንተርኔት በጣም ጠቃሚ ናቸው። እዛ ውስጥ ያሉ ነገሮች የሚጠቅሙ በጣም ብዙ ነገሮች አሉ። ግን ጠቃሚ ነው ወይ ተብሎ ነው ወይ የሚጠየቀው ነው። ተመልከቱ፣ አሁን እዚህ ውስጥ ያሉ ሰው ሁሉንም ነገር የሚያዩ ሰዎች ጥያቄ ራሱ መጠየቅ እንዳለበት አያውቁም። ዘይ አር ሊቪንግ ዘ ላይፍ። ስለዚህ ሰው ያገኘውን ቆሻሻ የሚጥልባቸው ይሆናሉ ማለት ነው። ጠቃሚም አክቹዋሊ ጠቃሚና መጥፎ ነገር ከውስጡ ሶርት ለማድረግ እኮ መጀመሪያ ጥያቄ መጠየቅ ያስፈልጋል አይደለም? ከዚህ ምናልባት ሻል እነዚህ ሰዎች ዘይ አር ስፔንዲንግ ኤክስፔንዲንግ ዴር ላይፍስ they are expanding their lives. በዚህ ጉዳይ ማይስማማ ሰው አለመስማማት ይችላል። እኔ የመሰለኝ ነገር ነው የምነግራቸው። አይ አም ናት እንትን እያደረ በእናንተ ላይ እየጫንኩኝ አይደለሁ። ግን የተለየ ህይወት መፍጠር የምትፈልጉ ከሆነ፣ ትልቅ ኢምፓክት የምትፈልጉ ከሆነ፣ ልትፈጥሩ የምትፈልጉት የሆነ ነገር ካለ ህይወታችንን ከዚህ ኮተት ውስጥ እንደገና መመለስና ሪከቨር ማድረግና ያንን ነገር ኢንቨስት ማድረግ ያስፈልጋል። These are expanding their lives. ከዚህ ትንሽ ያለሉት ደግሞ የሚጠይቁት ጥያቄ አለ። እነዚህኞቹ ሰዎች እነዚህ ሰዎች ደግሞ የሚጠይቁት የሚጎዳ እስካልሆነ ድረስ ምን ችግር አለው? ፊልም ይጎዳል? ጥሩ ጥሩ ፊልም አይጎዳም። ኦኬ። እግር ኳስ ማየት ይጎዳል? አይጎዳም። ዴፊኒትሊ አይጎዳም ሳይሆን በጣም ያዝናናል። ሲሆን ወንደርፉል። ኦኬ። የቲክቶክ የሚያስቁ ነገሮችን ማየት ይጎዳል? ዝም ብሎ ፋን ነገር ብቻ እስከሆነና ኔጌቲቭ ነገር ከሌለበት አይጎዳም። ግን የማይጎዳ ነገር ብቻ ነው ወይ አብስቴን ማድረግ ያለብን? ኦኬ፣ የማይጎዳው ነገር እንግዲህ ቅድም ባየነው ዳታ ውስጥ ኦኬ፣ 100 ዓመት የሚፈጅ የማይጎዳ ነገር ካለ 1 ዓመት ሙሉ በዛ በማይጎዳ ነገር ላይ ኢንቨስት ልናደርግ ነው ማለት ነው? ዊ ሃቭ ኖ ታይም ቱ ዱ ዛት። ይሄ ሮንግ ጥያቄ ነው። መጀመሪያ ኢዝ ኢት ሃርምለስ ተብሎ አይጠየቅም። መጠየቅ ምን ተብሎ ነው? Is it useful? Useful ካለ ሰውየው ሌላ ጥያቄ ተከትሎ ይመጣል ማለት ነው። Useful in what way? ለምን ጉዳይ፣ ለምን አጀንዳ ልንል ነው ማለት ነው። Useful ከሆነ ግን አብዛኛው ሰው እችንም የሚጠይቀው በነገራችን ላይ ምናልባት ይሄ ነገር ገብቶብኝ ይጎዳኝ ይሆን ብሎ ለሚያስብ ሰው ነው። ስለዚህ አንዳንድ ሰው እንደምንም እያማጠም ቢሆን ዜና እንደሚጎዳ ካወቀ ዜና እንደምታውቁት በነ CNN አይነት ትላልቅ የዜና አውታሮችን ካያችሁ ከ85% በላይ ዜናዎቻቸው ኔጌቲቭ ናቸው። ይሄ የተጻፈ ነገር ነው። ሞር ዛን 85%። ስለዚህ ስትገቡ ምን ለማየት ነው የምትገቡት ማለት ነው? እነማን ሞቱ? ስንት ህንፃ ፈረሰ? የትኛው አገርና የትኛው አገር እንትን አሉ? የትኛው መሪ የሆነ ስብሰባ ላይ ተገናኝቶ አልጨብጥም አለ? ይሄንን ነው የምትሰሙት ማለት ነው። ኦኬ ኢዝ ኢት ዩስፉል harmful አይደለም ብለን እንበል። ግን is it useful? Useful ስንል ልክ እሱን ከሰማችሁ በኋላ do you become a better person? የተሻለ እንኳንም አየሁት ይሄ ነገር አንተም ልክ ይሁን እንትን ያስብላል።
በቃ ከማያስብል ከሆነ ይሄ በጣም ሮንግ ጥያቄ ነው። እነዚህ ሰዎች ምንድነው የሚያደርጉት ማለት ነው? ሃርምለስ ይሁን እንጂ ጥሩ ጥሩ ሙቪዎች፣ ጥሩ ጥሩ ዜናዎች ካለ ማለት ነው፣ ስፖርት ኢንተርቴይንመንት፣ እነዚህ ነገሮች በሙሉ ያሉ እነዚህኞቹ ሰዎች ትራንዚሽን ውስጥ ያሉ ሰዎች ናቸው። ኢዝ ኢት ዩስፉል የሚለው ጥያቄ ትክክለኛ ጥያቄ እንዳልሆነ ክሊክ የሚያደርግበት የሆነ ቀን ይኖራል። አንደኛው ትልቁ ባሪየር ሰው እዚህ ዓለም ላይ ስንጠመት ነው የሚኖሩ? 100 ዓመት እንበል። ኦኬ 100 ዓመት ይበቃል? ይሄን ሁሉ የተለቀቀ መረጃ ከውስጡ ዩስፉል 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 የሆኑ ነገሮችን ሶርት አድርገን ለማየት አይበቃም። ስለዚህ ዲስ ሮንግ ኩዌስችን መጀመሪያ ማለት ስለዚህ ይሄ ሎስት ነው። እኔ ሰጀስት የማደርገው ዩ ጋይስ የእውነት የእናንተ ህይወት ይገደኛል፣ ያሳስበኛል። ምክንያቱም ከእናንተ ውስጥ ከልጆቼ ጋር ጓደኛ የምትሆኑ ትኖራላችሁ፣ የልጆቼ አስተማሪ የምትሆኑ ትኖራላችሁ፣ ኮወርከር የምትሆኑ ትኖራላችሁ። አይ ዶንት ኖው ዋት ኢዝ ጎይንግ ቱ ሃፕን። ቴክ ዩር ላይፍ አውት ኦፍ ዘ ጃንግል፣ ወደ ራሳችሁ መልሱት የህይወታችሁን ኤነርጂ። ምክንያቱም ትልቅ ነገር ልትፈጥሩ የምትችሉበት ይሄ አሁን እንደዚህ በሜዝ የተሞላው ኢንተርኔት የእናንተ ድምፅ ጎልቶ ወጥቶ በዓለም ላይ የሚታወቅበት ጊዜ ስለሚመጣ ቴክ ዩር ላይፍ አውት ኦፍ ዛት ሜዝ። ይህንን ጥያቄ እየጠየቃችሁ ላላችሁ ሰዎች ቀጥሎ ወደሚለው ጥያቄ ትራንዚት እንድታደርጉ ነው ሰጀስት የማደርገው። መጠየቅ ያለበት ሰው መጠየቅ ያለበት አዌር የሆነ ኮንሽስ የሆነ እንደናንተ አይነት ብሩህ ሰው መጠየቅ ያለበት ኢዝ ኢት ሬሌቨንት ብሎ ነው መጠየቅ ያለበት። ሬሌቨንት ማለት ምን ማለት ነው? ከኔ የህይወት አጀንዳ ጋር ይገናኛሉ? እኔን ይጠቅመኛል ወይ? ያሳድገኛል ወይ? አሁን ከሆንኩት በላይ ከፍ ያለ አዌክ እንዲሆነ ፕሮዳክቲቭ የሆነ ሰላማዊ የሆነ ሰው ያደርገኛል ወይ? ይሄን መረጃ ባይ ምንድን ነው የሚጨምርብኝ? ይሄን መጠየቅ ያስፈልጋል። እንደዚህ የሚል ሰው ምን አለው ማለት ነው? የህይወት አጀንዳ አለው ማለት ነው። አጀንዳ ከሌላችሁ፣ በህይወታችሁ ውስጥ ማድረግ የምትፈልጉት ትልቅ ነገር ከሌለ፣ ህይወታችሁ ለሆነ አንድ የሚያሳሳችሁ ነገር ማትቆጥቡት ከሆነ፣ ኤነርጂያችሁን የምትከልሉለት የሆነ ማራኪ ነገር በህይወታችሁ ውስጥ ከሌለ you are going to waste this anywhere. ስለዚህ ሰዎች ኮንሽስ የሚሆኑት ህይወታቸውን ኢንቨስት የሚያደርጉበትን አንድ ዋና የሚሉት ነገር ሲያውቁ ነው። አጀንዳ ብለን የምንለው እሱን ነው። do you have an agenda in your life? ለዚህ አጀንዳ አሁን የሌለኝ ሊኖረኝ ግን የሚገባ ነገር ምንድን ነው? እሱን ከጠየቅን በኋላ ኢንተርኔት ውስጥ የምንገባው የምናገኘው መረጃ ምንድን ነው ማድረግ ያለበት ማለት ነው። it must serve my agenda. ያ ከሆነ እንደዚህ ዘመን የነገስታት አይነት ክብር የሚሰጣችሁ ዘመን ከዚህ በፊት ተፈጥሮ አያውቅም። if you know what to do with the information that's available for free እንደዚህ አይነት ዘመን ከዚህ በፊት ተፈጥሮ አያውቅም። ከዚህ በኋላ ይመጣ ይሆናል እንጂ አንድ ቦታ ላይ ቁጭ ብላችሁ አንድ ቢሮ ውስጥ ቁጭ ብላችሁ ዓለምን ኢምፓክት ማድረግ የምትችሉበት እንዲህ አይነት ዘመን መች ተፈጥሮ ያውቃል? እውነቴን ነው የምነግራችሁ። ግን I have to know what to invest my life in። ያ ካልሆነ እንዲሁን ባክናለን። ብዙ ያወቅን ይመስለናል። መጥፎን ነገር ደግሞ ልንገራችሁ፣ ኢንተርኔት ላይ ብዙ ያወቅን እየሄድን ይመስለናል። አንድ ነገር ባወቅን is it relevant ነው ጥያቄ። relevant ነው ወይ? የሆነ ባሰመራችሁት መስመር ላይ አንድ እርምጃ ያራምዳችኋል ወይ? አሁን በሆናችሁት ማንነት ላይ የሚገነባው የሚጨምረው የሆነ ቫልዩ አለው ወይ? ጠቃሚ ነው ጠቃሚ አይደለም? አይደለም ጠቃሚ ብዙ ነገር አለ። ለኔ አጀንዳ ይጠቅማል አይጠቅምም ነው ፖይንቱ። ይሄ አባባል ግልጽ ሆኖላችሁ ከሆነ ስለዚህ ይሄን ለማለት ደግሞ የመጀመሪያ እያንዳንዱ ራሳችሁ መጠየቅ ያለባችሁ ነገር do you have an agenda in life? አንድ ነገር ልንገራችሁ፣ እንደዚህ ዘመን አንድ ሁለት በሁለት ካሬ ሜትር ቢሮ ውስጥ ተቀምጣችሁ ዓለምን ኢምፓክት የምታደርጉበት ጊዜ ተፈጥሮ አያውቅም። this is it ይሄኛው አሁን ማውራበት ሰዓት። በሞባይላችሁ ካሜራ ትልቅ ነገር ማድረግ የምትችሉበት ዘመን ይሄኛው ዘመን። ካልሆነ ግን እጃችን ላይ ፊት በምታደርግ እችን የምታክል ጋጀት ህይወታችንን በሙሉ እነባክናለን። ምክንያቱም እዚህ ጋር ከሚሰጣችሁ የስሊምነስ ኢምፕሬሽን በላይ ጥልቅ ነው ሞባይል። ብዙ ሚሊዮን ማይል ነው ሞባይል ጥልቀቱ። ስሊም እንደዚህ በእጃችሁ እንደምትይዙት እንዳይመስላችሁ። ይኸውላችሁ አንድ ሴንቲሜትር ጥልቀት ያለው የፓሲፊክ ኦሽንን ያህል ስፋት ያለው እውቀት ከሚኖረን አንድ ኪሎ ሜትር ወደ ላይ የሚጠልቅ በማይክሮሜትር ቲክነስ ያለው ብናቅ ይሻላል። በጣም ጥልቅ የሆነ ግን በጣም ትንሽ፣ በጣም ጠባብ ግን በጣም ጥልቅ የሆነ ነገር ብናቅ ነው የሚሻለው። በዚህኛው ዘመን ጀነራል እውቀት ሞባይላችሁ ላይ አለ። ኢትስ ኖት ኔሰሰሪ። የምትፈልጉትን መረጃ በፈለጋችሁ ጊዜ
ጠይቃችሁ ማግኘት ይችላል። እሱ አይደለም ያስፈልገው። ይሄንን በሙሉ አንድ ላይ ሰብስቦ ከዚህ መረጃ ውስጥ የሚጠቅማችሁ ነገር ዲስቲል አርጋችሁ የሚጠቅም ፓኬጅ ከዛው ስታወጡ is going to be useful. የዚህ ዘመን ትልቁ limitation መረጃ አይደለም፣ ከመረጃ ውስጥ wisdom ማውጣት ነው፣ extract ማድረግ ነው፣ relevant የሆኑ ነገር መምረጥና ከዛው ውስጥ ማውጣት ነው። If you do that, your life is going to be increasing every day. Invest ማድረግ ማለት እሱ ነው። ለምን ቢባል ለአጀንዳችሁ አንድ ተጨማሪ ነገር ባደረጋችሁ ቁጥር ህይወታችሁ እያደገ ነው የሚሄደው። You are investing in. Invest ማድረግ ማለት ምን ማለት ነው? ትንሽ ነገር አውጥተን እያደገ የሚሄድ ነገር መፍጠር ማለት ነው። That's what happens. አጀንዳ ከሌለን በዚህ ዘመን ኢንተርኔት ህይወታችንን ይበላዋል። አጀንዳ ካለን ወርቅና እንቁ ከውስጡ መውጣት ይችላል። ይሄ አስገራሚ የሆነ ፓራዶክስ ነው፣ ግን it is the reality of this century. ስለዚህ ጥያቄ what is your agenda ነው። ይሄንን ማሲቭ ሀብት ለመጠቀም ይሄንን ሪሶርስ ለመጠቀም ለምን ጉዳይ ለምን አጀንዳ ለምን ራእይ ነው የምትጠቀሙበት? what are you looking for in internet? ዛሬ ራሳችሁን እንድትጠይቁ ብቻ ነው ነግራችሁ የፈለኩት እንጂ የሚሰጣችሁ መረጃ የለም። what are you looking for? ቁጭ ብላችሁ ከዛሬ ጀምራችሁ ከሰራችሁ አብዛኛው አን ሰብስክራይብ ያደረጋችሁ ሶሻል ሚዲያ አን ሰብስክራይብ የምታደርጉት ነው። አብዛኛው ህይወታችሁን ኢንቨስት የምታደርጉበት ስዋይፕ የሚደረግና እንጂ የሚደረግ ነገር የሚወጣ ነው። ህይወታችሁን ለአንድ ማዕከላዊና ትልቅ ነገር ማዋል ሲጀምሩ ሌሎቹ ነገሮች በሙሉ ዲስትራክሽን ይሆኑና ከህይወታችሁ ውስጥ ይወጣል። then you begin to grow ባንድ ቀን ዓለም ሁሉ ያቃጭ ባንድ ቀን ትልቅ ኢምፓክት አታመጡ። በትንሹም ይጀምር ግን ኤክስፖኔንሻል የሚያድግ ነገር መጀመር ትችላላችሁ። that is the privilege of internet.